አሁን ደግሞ ወደ ተለያዩ የአክሽን ሪሰርች ባህሪያት ስንመጣ አክሽን ሪሰርች በቅርባችን ከሚገኝ ተጨባጭ ችግሮች በመነሳት የሚሰራ የጥናትና ምርምር አይነት ነው። አክሽን ሪሰርች ወንኛ ዓላማው ትምህርት ቤት ውስጥ የምንሰራቸውን ስራዎች ማሻሻል ላይ ትኩረት የሚያደርግ የጥናትና ምርምር አይነት ነው። ከጥናቱም የሚገኙ ውጤት ወዲያው ነው ተግባር ላይ የሚውሉ። አክሽን ሪሰርች እንደፈለግን ማሻሻል መለወጥ ወይም መቀየር የሚያስችልን የጥናትና ምርምር አይነት ነው። ስለዚህ በአክሽን ሪሰርች ሂደት ውስጥ ምንም ነገር ቢያጋጥመን የመለወጥ የመቀየር ሌሎች አማራጮችን የመውሰድ መብት አለን ማለት ነው። በመስራት ላይ ባለነው ስራ ጥሩ የሆነ ግብረ መልስ ሊሰጠን የሚችል ሌላኛው የጥናትና ምርምር አይነት ነው አክሽን ሪሰርች። አክሽን ሪሰርች ቀደም ለመጥቀስ እንደሞከርነው ብዙን ጊዜ በቁጥር መልክ ማይገለጹ መረጃዎችን ማለትም በመልከታ በመጠየቅ በጉብኝትና ሌሎች የጽሑፍ መረጃዎች በመጠቀም የሚሰበሰብ መረጃዎች ይበዙበታል። አክሽን ሪሰርች ዓላማው ወቅታዊና ውስን ነው። ይህ ማለት ምንድን ነው? በአንድ ወቅት በሆነ ርዕሰ ጉዳይ ላይ በሆኑ ተማሪዎች ወይም ክፍል ወይም ትምህርት ቤት የሰራ ነው አክሽን ሪሰርች የሚያገለግለው ለዚያው ወቅት ለዚያው ክፍል ለዚያው ተማሪዎች ለዚያው ትምህርት ቤት ብቻና ብቻ ነው። የአክሽን ሪሰርች የመጨረሻ ውጤት ወይም ግኝት ለሌሎች ማዋል አይቻልም። ነገር ግን የጥናቱ ውጤት ወይም ግኝት በመስማትም ሆነ በማንበብ አንዳንድ ባለሙያዎች ሊጠቀሙበት ይችሉ ይሆናል። ግኝቱ በነሱ የሥራ ሁኔታ ውስጥ ይሰራል ብለው ካመኑ መተግበር ይችላል። ነገር ግን ጥናት አድራጊው ግለሰብ ወይም ግለሰቧ የመጨረሻ የአክሽን ሪሰርቹ ውጤት በጥናትና ምርምሩ ያልተሳተፉ ክፍሎች አካቶ ውጤቱን ማስቀመጥ አይቻል። አክሽን ሪሰርች በየዕለቱ ከምንሰራቸው ስራዎች የተለየ ነው። እንደ ማስተማር መምህራን ዘውትር የተለመደው አይነት ስራ አድርገው መቁጠር ያለባቸው አክሽን ሪሰርች ነው። አክሽን ሪሰርች ሌላው በሌሎች ግለሰቦች የሚሰራ ጥናትና ምርምር አይደለም፣ በራሳችን የሚሰራ የጥናት አይነት ነው። አክሽን ሪሰርች ሌላው ለማስተማር ዘዴነት የምንጠቀመው ዘዴ አይደለም አክሽን ሪሰርች።